የኢህአዲግ ምክር ቤት ስብሰባ በጭቅጭቅና ንትርክ ድንገት ከተቋረጠ በኋላ እንደገና መቀጠሉ ተነገረ። በየመሃሉም የህወሓት አመራሮች ሂደቱን በማስቆም ለብቻቸው እንደሚሰበሰቡ ለማወቅ ተችሏል። በአማራ ክልል የፖለቲካ ድርጅት ለማቋቋም አስባቸዋል የተባሉ 19 ምሁራንና ጋዜጠኞች በባህር ዳር ከተማ በጅምላ መታሰራቸው ተነገረ። የታሰሩት ምሁራን በህጋዊ መንገድ በምርጫ ቦርድ ውቅና የአማራ ድርጅት ለማቋቋም የተንቀሳቀሱ ናቸው ተብሏል። ኢትዮጵያ በእስራኤል በሚገኘው የዴር ሱልጣን ገዳም ያላትን ይዞታ ለታጣ እንደምትችል ተጠቆመ። በገዳሙ ግብጾች በኢትዮጵያ ይዞታ ላይ ከትናንት በስቲያ ወረራ ፈጽመው እንደነበር የአካባቢው ምንጮች ገልጸዋል። ተናይስትልኝ የዛሬ መጋቢት 17 2010 የኢሲኩ ደግሞ ልዩ ጸጋይ አብረን ትቆያለች። ለትንታኔ ምርጥናቸው አበይት ርዕሶችን ጨምሮ መደበኛ ፕሮግራሞች ይኖሩናል። ዘወትር ሰኞ በየሳምንቱ በግርማ ደገፋ የሚዘጋጀው ደማቅ ቃላት የተሰኘው ፕሮግራማችንም ሰዓቱን ጠብቆ ይቀርባል። አሁን ጊዜው ዜና ነው። ልዩ ጸጋይ ታቀርብልናለች። ሰሞኑን መጋቢት 17 2010 ሰላም ጤና ይስጥልን። ዋሽንግተን ዲሲ ከሚገኘው የኢሳት ሬዲዮ የሳቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም ተፈጻድቅ ነኝ። አፍቤት ሶቹን በማስቀደም ጀምራለሁ። የፓርቲው ሊቀመንበር መመረጥ ይጠናቀቃል የተባለው የኢህአዴግ ምክር ቤት ስብሰባ ትናንት ከተቋረጠ በኋላ እንደገና መቀጠሉ ተሰማ። ጋዜጠኛ እስክንድር ነጋ፣ አንዷለም አራጌና ተመስገን ደሳለኝን ጨምሮ 12 አስሮ የተለቀቁ ጋዜጠኞችና ፖለቲከኞች እንደገና በቁጥጥር ስር መዋላቸው ያገዛዙን አለመለወጥ ያሳያል ተባለም። ከውጪ ሩሲያ ውስጥ ትናንት በተነሳ የእሳት ቃጠሎ 64 ያህል ሰዎች ሕይወታቸው አለፈ። ወደዝርዝር ዜናዎች አልፋለሁ። ትላንት ውድ የፓርቲው ሊቀመንበር በመምረጥ የተጠናቀቀ የተባለው የኢህአዴግ ምክር ቤት ስብሰባ ትላንት ከተቋረጠ በኋላ እንደገና ዛሬ መቀጠሉን ምንጮች ለኢሳት ገለጹ። ስብሰባው የተቋረጠ ህወሓት የብቻውን ስብሰባ ለማድረግ በመጠየቁ እንደሆነም ታውቋል። በጠቅላይ ሚኒስትርነቱ ምርጫ ላይ ስምምነት በመጥፋቱ አቶ ኃይለ ማርያም እንዲቀጥሉ በአንዳንድ ወገኖች ሐሳብ መቅረቡም ተመልክቷል። ለተጨማሪ መረጃው ግርማ ደገፋ። በሳምንቱ አጋማሽ ተጠናቀቀ የተባለው ስብሰባ ወደ ሳምንቱ መጨረሻ ቢገፋም በተባለውና በተነገረው መሰረት የኢህአዴግ ሊቀመንበር ምርጫን ማድረግ አልተቻለም። አቶ ኃይለ ማርያምን ተክቶ የድርጅቱ ሊቀመንበር ብሎም የሀገሪቱ ጠቅላይ ሚኒስትር የሚሆነውን ሰው ለመሰየም በተለይ በህዋትና በሆዴድ መካከለ ያለው የሰፋ ልዩነት ለስብሰባው መራዘም በኋላም መቋረጥ ምክንያት መሆኑ ተመልክቷል። የህዝባዊ ወያኔ ሐርነት ትግራይ መሪዎችና ቡድኑ አቶ ደመቀ ጠቅላይ ሚኒስትር እንዲሆኑ ብርቱ ግፊት ቢያደርጉም የተወሰኑ የብአዴንና የደህዴን አባላትን ጨምሮ በርካታ የኦህዴድ አባላት ሐሳቡን ተቃውመዋል። አንዳንድ የኦህዴድ አባላት እንዲሁም የብአዴንና የደህዴን አመራሮችም ከህዋት ጎን የተሰለፉ ቢሆንም ከሌላ ወገን የሚመጣውን ተቃውሞ በቀላሉ መመከት እንዳልቻሉም ተመልክቷል። የህዋት ሰዎች ዶክተር አብይ አህመድን ለመቀበል አለመፍቀዳቸው ለሂደቱ መስተጓጎልና አጣቂም ውስጥ መግባት በመክንያትነት ተጠቅሷል። ሀገሪቱ የገባችበትን ቀውስ ለህዋት ሙሉ በሙሉ በሚታዘዘው ደመቀ መኮንን ወይንም መሰል ሰው ልንሻገረው አንችልም የሚሉት ወገኖች ደግሞ ከዶክተር አብይ ውጪ አማራጭ እንደሌለ አጽንኦት መስጠታቸው ነገሩን እንዳይቋጭና ለጊዜው እንዲቋረጥ ምክንያት እንደሆነም መረዳት ተችሏል። ትናንት እሁድ ተቋርጦ ዛሬ የቀጠለው ስብሰባ ነገ እንደሚጠናቀቅም የህዋት ደጋፊዎችም ጽፈዋል። የትናንቱ ስብሰባ የተቋረጠው የህዋት አባላት ለብቻቸው ለመሰብሰብ በመጠየቃቸው እንደሆነም ታውቋል። ከአቶ ደመቀ ወይንም ከአቶ ሽፈራው ሽጉጤ ውጪ የዶክተር አብይን መመረጥ ሲቃወም የነበረው የህዋት ቡድን በተናጠል ስብሰባው የአቋም ለውጥ ስለማድረጉ አለማድረጉ የታወቀ ነገር የለም።
የህዋት አባላትና ደጋፊዎች አይጋ ፎረምና ትግራይ ኦንላይን በተባሉ ድረገጾች እንዲሁም በአንዳንድ ማህበራዊ መድረኮች በዶክተር አብይ ላይ ውግዘታቸውን ቀጥለዋል። ጋዜጠኛ እስክንድር ነጋ አንዱ አለማራጊና ተመስገን ደሳለኝን ጨምሮ 12 አስሮ የተለቀቁ ጋዜጠኞችና ፖለቲከኞች እንደገና በቁጥጥር ስር መዋላቸው ያገዛዙን አለመለወጥ እንደሚያሳይ ተነገረም። እስክንድር ነጋ በተመስገን ደሳለኝ ወላጅናት ቤት በተካሄደ ግብዣና የሽልማት ስነ ስርዓት ላይ ያሉ ትናንት እሁድ በፖሊስ ታስሮ ተወስደዋል። የእስሩ መንስኤ ኮኮቤ የለበትን ባንዲራ ለምን ያዛችሁ ግብዣውስ እንዴት ያለ ፈቃድ ተካሄደ በሚል እንደሆነ ከአካባቢው የተገኙ መረጃዎች አመልክተዋል። ምንላቸው ስማቸው ተጨማሪ መረጃ አለው። አዲስ አበባ ከተማ ለቡ በሚገኘው በጋዜጠኛ ተመስገን ደሳለኝናት ቤት ታስረው ለተፈቱ ጓደኞቹ ግብዣ እየተደረገ በነበረበት ጊዜ በፖሊስ ተከቦ የተያዙት ፖለቲከኞችና ጋዜጠኞች በጠቅላላው 12 ናቸው። እነሱም ጋዜጠኛ እስክንድር ነጋ፣ ተመስገን ደሳለኝ፣ አንዱ አለማራጌ፣ ጦማሪ ዘላለም ወርቅ አገኘው፣ ጦማሪ ማለት ፋንታውን፣ ጋዜጠኛ በፈቃዱ ኃይሉ፣ ወይንሸት ሞላ፣ ይድነቃቸው አዲስ፣ ስንታየው ቸኮል፣ ተፈራ ተስፋዬ፣ አዲሱ ጌታነህና ሌሎች መሆናቸው ታውቋል። ፖሊስ በታሳሪዎቹ ላይ ምርመራ ያደረገ መሆኑም ነው የተገለጸው። መርማሪዎቹ ለምን ተሰበሰባችሁ፣ ፈቃዳችሁስ ምንድነው በሚል ጥያቄ እንዳቀረቡላቸውም ተነግሯል። ዳቦ ተቆርሶ ፈንድሻ ተነስንሶ በአገር ባህል ልብስ ደምቀው በመዝናናት ላይ ያሉ ኮከብ የሌለበትን ባንዲራ ለምን ሰቀላችሁ ተብለው በምርመራ ላይ የሚገኙት እስክንድር ነጋ ይህ ዘገባ እስከተጠናቀረበት ጊዜ ድረስ አንዳቸውም አለመፈታታቸው ተገልጿል። የፖለቲካ ምህዳሩን ለማስፋትና ዲሞክራሲን ለማጎልበት በሚል በቅርቡ በይቅርታ የተረከቁት እስክንድር ነጋ፣ አንዱ አለማራጊና ተመስገን ደሳለኝ እንዲሁም ሌሎች 9 ታሳሪዎች እንደገና መታሰራቸው አገዛዙ አሁንም ለለውጥ ያልተዘጋጀና ሪያካሄዱን እንደቀጠለበት ያሳያል ሲሉ በርካታ ኢትዮጵያውያን አስተያየታቸውን በማህበራዊ ድረገጽ ሲያስተጋቡ ተደምጠዋል። በአማራ ክልል የፖለቲካ ድርጅት ለማቋቋም አስባቸዋል የተባሉ 19 ሰዎች በባህር ዳር ከተማ በጅምላ መታሰራቸው ተነገረ። እስሩ የተፈጸመባቸው ምሁራንና ጋዜጠኞች በብሔር ላይ ተመሰረተ የአማራ ድርጅት በህጋዊ መንገድ ለማቋቋም ሲንቀሳቀሱ የነበሩ ናቸው ተብሏል። ብርታይት ግርማይ። በአማራ ክልል ባህር ዳር ከተማ ያገዛዙ ህግ በሚፈቅደው መሰረት ከምርጫ ቦርድ እውቅና አግኝተው የአማራ ብሔራዊ ድርጅት ለማቋቋም እንቅስቃሴ የጀመሩት 19 ሰዎች በወታደራዊ ማዘዣ ጣቢያው ኮማንድ ፖስት ተለቅመው ታስረዋል። ከነዚሁም መካከል ዶክተር ደሳለኝ ጫኔ የባህር ዳር ዩኒቨርሲቲ መምህር፣ አቶ ዮሴፍ ኢብራሂም የወሎ ዩኒቨርሲቲ መምህር፣ አቶ በለጠ ሞላ የአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር፣ አቶ ካሱ ኃይሉ የእንጅባራ ዩኒቨርሲቲ መምህር፣ አቶ አዲሱ መለሰ የደብረ ታቦር ዩኒቨርሲቲ መምህርና ተመራማሪም ይገኙበታል። ከነዚሁ ምሁራን ሌላ የአማራ ቴሌቪዥን ጋዜጠኛ ንጋቱ አስረስና ጋዜጠኛ በለጠ ካሳም መታሰራቸውን የተነገረው። በ19ኙ ታሳሪዎች ላይ ድብደባ እንደተፈጸመባቸው መረጃዎች አመልክተዋል። የአማራ ድርጅት ለማቋቋም አስባቸዋል በሚል በባህር ዳር ከተማ የታሰሩት 19ኙ ምሁራንና ጋዜጠኞች እንዲሁም ግለሰቦች አገዛዙ በማያውቀው ሁኔታ ፓርቲ ለማቋቋም እየተንቀሳቀሱ የነበረ ቢሆንም ለምን በጅምላ ሰብስቦ እንዳሰራቸው የታወቀ ነገር የለም። ታሳሪዎቹ የምርጫ ቦርድ ደብዳቤ ይዘው ሲንቀሳቀሱ እንደነበር ነው የተነገረው። አገዛዙ የዲሞክራሲና የፖለቲካ ምህዳሩን ለማስፋት ቆርጫለው እያለ በተደጋጋሚ መግለጫ ሲያወጣ እንደነበር ይታወሳል። በቀበሌ ህብረት ሱቆች በኮታ እየተሸጡ ያሉ ሸቀጦች ህገወጥ በሆነ መንገድ አየር ባየር እንደሚቸበቸቡ ነዋሪዎች ገለጹ። ሸቀጦቹን ለመግዛት ሙሉ ቀን የሚያዘው ወረፋ አሰልቺ መሆኑንም ነዋሪዎቹ በምሬት ተናግረዋል። ልዩ ጸጋይ። የኢሳት የአዲስ አበባ ወኪል በቀበሌ ህብረት ሱቆችና ሸማች ማህበራት ተዘዋውሮ እንደተመለከተው ነዋሪዎች በሬሽን ኩፖን በኮታ መልኩ ስኳር፣ ዘይትና የመሳሰሉትን ሸቀጦች ለመግዛት በእኩለ ሌሊት በመነሳት ወረፋ መያዝ ግዴታ ሆኖባቸዋል። ሸቀጦችም ለመግዛት ሙሉ ቀን በሰልፍ ማሳለፍም እየተለመደ መጥቷል። ነዋሪዎቹ መሰረታዊ የፍጆታ ሸቀጦችን በተሰጣቸው ሬሽን ኩፖን ለመግዛት ቀኑን ሙሉ ቢንገላቱም የማይሳካበት ሁኔታ እንዳለም መረዳት ተችሏል። እንደ ስኳር፣ ዘይትና ዱቄት የመሳሰሉት ምርቶች በህገ ወጥ መንገድ አየር ባየር ለአትራፊ ድርጅቶች ስለሚተላለፉ እንዲሁም እጥረት በመኖሩ ተጠቃሚዎች ሳይደርሳቸው የሚቀርበት ሁኔታ መኖሩንም መረዳት ተችሏል። በኮታ ለነዋሪው የሚቀርቡ ምርቶች ህብረት ሱቅና ሸማቾች ማህበራት ሳይደርሱ ህገ ወጥ በሆነ መንገድ ወደ ገበያ በመሻገራቸው የዋጋ ግሽበቱን እንዳባባሰው ነዋሪዎች ገልጸዋል። በሌላ በኩልም የግለሰቦች ቤት ተከራይተው የሚኖሩ ዜጎች የወረዳው መስተዳደርም ሆነ የህብረት ሱቆች ራሽን ካርድ ስለማይሰጧቸው ከሌላው ነዋሪ በሁለት እጥፍ ከአትራፊዎች ለመግዛት መገደዳቸውን ተናግረዋል። በአንድ ወር ውስጥ የዘይት ዋጋ ለሶስት ያህል ጊዜ በተካሄደ ጭማሪ የገዙ የግለሰብ ቤት ተከራዮች ኩፖን ወይንም ራሽን ካርድ አሰጣጡ ፍትሃዊነት የጎደለው እንደሆነ ተናግረዋል።
ኢትዮጵያ በእስራኤል በሚገኘው የዴር ሱልጣን ገዳም ላይ ያላትን ይዞታ ለታጣ እንደምትችል ተገለጸ። ሰሞኑን በግብጽ በኩል የመጣውን ጫና ተከትሎ በእስራኤል የሚኖሩ ኢትዮጵያን ስጋታቸውን በመግለጽ ላይ ናቸው። ከትናንት በስቲያ ቅዳሜ ግብጾች በኢትዮጵያ ይዞታ ላይ ወረራ መፈጸማቸውም ታውቋል።